ውድ የኢትዮ ቱቶሪያልስ ቤተሰቦች እንዴት ናችሁ? ይስሐቅ ነኝ። በዛሬው ክፍለ ጊዜ ቢል ኦፍ ኳንቲቲን እንዴት አድርገን ኤምኤስ ፕሮጀክት ላይ እናስገባለን የሚል አጠር ያለች በጣም ጠቃሚ የሆነች ቪዲዮ ይዤላችሁ መጥቻለሁ። ለምን መሰላችሁ? አንዳንዴ የጨረታ ዶክመንቶችን ስትሞሉ ስኬጁሊንግ ፓርት ላይ ሙሉ ኢንፎርሜሽን እንድታይ ይፈልጋል። የዛኔ ቢል ኦፍ ኳንቲቲውን ፓርት ማስገባት ከፈለጋችሁ እንዴት ነው? ተከታተሉኝ። እሱን ለማድረግ መጀመሪያ ኤምኤስ ፕሮጀክታችሁን ትከፍቱና ጋንት ቻርት ላይ መሆናችሁን ቼክ ታደርጋላችሁ። ጋንት ቻርት ደግሞ ምን ውስጥ ነው ያለው? ታስክ ውስጥ ነው ያለው። ታስክን ስትከፍቱት እዚህ ጋር ጋንት ቻርትን ታገኛላችሁ። ስለዚህ ጋንት ቻርት ላይ መሆኔን አረጋግጫለሁ ማለት ነው። አሁን እኔ በዱሬሽን እና በስታርት መካከል ቢል ኦፍ ኳንቲቲን መፍጠር ፈልጌያለሁ። ቢል ኦፍ ኳንቲቲ ደግሞ ዲስክሪፕሽን አለው። ዲስክሪፕሽን እዚች ጋር ተጽፎልናል አለ፣ አያስፈልገንም። ዩኒት አለው፣ ኳንቲቲ አለው፣ ሬት አለው፣ አማውንት አለው። እነሱን ኮሎኖችን እዚህ ጋር መፍጠር ነው የፈለኩት። እሱን ለማድረግ ዱሬሽን እና ስታርት መሃል ስለሆነ የፈለኩት ቺኛዋን ካርሴሪን እዚህ ጋር ሳስቀምጠው ዳውን አሮ ምልክት ትመጣለች። ራይት ክሊክ አድርገውና ኢንሰርት ኮለን ብዬ አሁን መጻፍ የፈለኩት ምንድነው? ዩኒት ነው። ዩኒት ደግሞ ኤክስፕሬስ የሚደረገው በቴክስት ነው። ቴክስት ከነዚህ አማራጮች ውስጥ የፈለኩትን እመርጣለሁ። ቴክስት ቴንን መረጥኩኝ። እሱን ካረኩ በኋላ ደብል ክሊክ አድርጌ ለምንድነው ቴክስት ቴንን የመረጥኩት? ለዩኒት ነው። ዩኒት ብዬ ኢንተር እለዋለሁ። ቀጥሎ ደግሞ ኳንቲቲ ነው የሚመጣው። ራይት ክሊክ አድርገውና እንደቀደሙ ኢንሰርት ኮለን ብዬ ኳንቲቲ ደግሞ በምንድነው ኤክስፕሬስ የሚደረገው? ኳንቲቲ ቁጥር ነው፣ ነምበር። እነን ጽፈው ራሱ ኔም ኖት ነምበር እያለ ይመጣል። እንዳይረሳኝ ተመሳሳይ ማድረግ ስላለብኝ ነምበር 10ን መረጥኩኝ። ደብል ክሊክ አድርገውና ነምበር 10 ምንድነች? ኳንቲቲ ነች ማለት ነው። q n t y ብዬ ነው እኔ ብዙ ጊዜ የምጽፈው። እዚህ ጋር ክሊክ አድርጌ q n t y ብዬ ነው የምጽፈው። የጻፋችሁትን በፍጹም መርሳት የለባችሁም። ቅድም ያስገባችሁትን ኳንቲቲ ስንት ነው የመረጥነው? ኳንቲቲ 10 ነው። እሱ መረሳት የለበትም። ቀጥሎ ደግሞ ሬት ነው። ኢንሰርት ኮለን ሬት። ሬት ደግሞ ምንድነው? ኮስት ነው። ሲ ብዬ ጽፈው ኮስት ይመጣል። ከኮስት አማራጮች አሁን ኮስት ይሄንን ለምረጣውና ደብል ክሊክ አድርጌ ሬት ብዬ ጻፍ። ቀጥሎ ደግሞ አማውንት ነው። አማውንት ደግሞ ቤዝላይን ኮስት ነው። ራይት ክሊክ እናርጋውና ኢንሰርት ኮለን ቢ ብዬ ጽፈው ቤዝላይን ኮስት የሚል ይመጣል። ደብል ክሊክ አርገ ነው ምን እንለዋለን? አማውንት ይሄንን ካደረግን በኋላ ኳንቲቲያችንን መስጠት እንችላለን። አስገባነው ቢል ኦፍ ኳንቲቲን። አሁን እዚህ ጋር ዩኒት ያለው ለማን ነው? ሳይት ክሊራንስ አሁን በሜትር ስኩዌር ነው። እቺው ቴክስት ብለን ስለጻፍን ቴክስት ነው የምጽፈው። ቁጥር አይጽፍም፣ ሌላ ነገር ኮስትም አይጽፍም። ትሬንች ኤክስካቬሽን ሜትር ኪዩብ፣ ዘያዘር ባክፊል ሜትር ኪዩብ፣ ካርታዌይ ሜትር ኪዩብ፣ ሌላ ሃርድኮር ሜትር ኪዩብ ያለን እንቀጥር ሜትር ኪዩብ። ሌላ ማን አለን? ሊን ኮንክሪት ሜትር ስኩዌር ሜትር ኪዩብ። ከሌላ ቦታ ኮፒ ፔስት ማድረግ ትችላላችሁ። በስንት አይነት መንገድ ክሬት እንደሚታደርግ ከዚህ በፊት ስለነገርኳችሁ እሱ አያስቸግረንም። ኳንቲቲን አሁን ደግሞ በነምበር ነው ኤክስፕሬስ የሚደረገው። አሰምሽን አሁንም ልውሰደው። እኔ የፈለኩትን ቁጥር እዚህ ጋር ጽፋለሁ። 50 56 45 በግምት ነው እየሞላው ያለው። 34 ቢሆን እናንተ ከተሰራው ዳታ ላይ ኮፒ ፔስት ማድረግ ትችላላችሁ። 46 ሊን ኮንክሪት 23 10 ሴንቲሜትር ቲ ኮንክሪት 50 ቢመጣ 50 ሜትር ኪዩብ ወር ምናምን እንደዛ ቢመጣላችሁ ሬቱንና ከፈለገን አሁን ሬቱን እንሙላና አማውንቱን ከሰራችሁት ዳታ ላይ ኮፒ ፔስት ማድረግ ትችላላችሁ ወይንም እዚህ ጋር መጻፍ ትችላላችሁ። እኔ አሁን አማውንቱን የመጣልኝ አማውንት ብዬ ሳይት ክሊራንስ አሁን 3400 ቢመጣልኝ፣ ያኛው 4000 ቢመጣልኝ፣ ባክፊል 2000 ቢመጣልኝ፣ ካርታዌይ 4000 ቢመጣልኝ እና ሃርድኮር ካርታዌይ 1000 ቢመጣልኝ፣ 500 ቢመጣልኝ፣ ሃርድኮር 4000 ቢመጣልኝ እና ባዛልቲክ ስቶን ኢኩቫለንት 5000 ይመጣልኝ፣ ሊን ኮንክሪት 3000 ይመጣልኝ፣ እንደገና ደግሞ ያኛው 7000 ቢመጣልኝ ብዬ ነው እየሰራሁ ያለሁት። ኤግዛክት ቁጥር አይደለም፣ ዝም ብዬ ላሳያችሁ ብዬ እየሄድኩ ያለሁት መንገድ ስለሆነ ነው። ግን ሬትን አሁን ዲተርማይን ለማድረግ
እንዲያውኑ መጻፍ አይጠበቅብንም ሌላ ኦፕሽን አለን ካስተም ፊልድ የሚል እሱ ሬት ላይ አናቱ ላይ መጥቼ አሁንም እቺ ምልክት ስትመጣ ራይት ክሊክ አደርገውና ካስተም ፊልድ ምትላለች ካስተም ፊልድ ዲቴይል የሆነ ገለጻ በሌላኛው ቪዲዮ ላይ ይዤላችሁ መጣለሁ በጣም ብዙ ነገሮች ነው ካስተም ፊልድ ላይ የምንሰራው ለአሁኑ ግን እንዴት ነው እቺኛዋን አጠር ያለች ፎርሙላ ክሬት የምናደርገው የሚለውን እናያለን አሁን ሬት ላይ ክሊክ አድርጌ ስለመጣው ሁላችሁ ሬት ብሎታል ሬት ምንድነው ኮስት ነው እዚህ ውስጥ ብዙ አማራጮች አሉ ኮስት ከሆነ ኮስት የፈለጋችሁትን መምረጥ ትችላላችሁ አሁን እሱ ግን መጀመሪያውንም ኮስት መሆኑን አውቆ አምጥቶልናል ማለት ነው ሬት ነው ሬት ኮስት 1 ኮስት 10 ሬት ሷን መረጥን ከዛን ፎርሙላ እናስገባለታለን ማለት ነው ሬት ኢዝ ኢኳል ቱ ብሎ አምጥቷል በእኛ ጊዜ ሬት ኢዝ ኢኳል ቱ ምንድነው ኳንቲቲ ታይምስ ሬት ኢዝ ኢኳል ቱ አማውንት ነው ሶቱ ድራይቭ ሬት ምንድነው ለኳንቲቲ ስናካፍለው ሬት ኢዝ ኢኳል ቱ አማውንት ኦቨር ኳንቲቲ አማውንታችን ደግሞ ምንድነው ፊልድ ላይ እንመጣና አማውንት ኮስት ነው ኮስት ሆኖ ደግሞ ቤዝ ላይን ኮስት ብለን የመላነው ቤዝ ላይን ኮስት ሲካፈል ለኳንቲቲ ፊልድ ላይ እንሄድና ኳንቲቲ ደግሞ በምንድነው የገለጽነው በነምበር ነው የገለጽነው ነምበር ካስተም ነምበር ላይ ደግሞ ኳንቲቲ ነምበር 10 ነው ብለን የጻፍነው ጨረስን ማለት ነው ፎርሙላውን ከዛ በኋላ ኦኬ እንለዋለን ድጋሚ ኦኬ እንለዋለን ድጋሚ ኦኬ እንለዋለን አያችሁት እዚህ ጋር ያመጣልናል ቼክ ለማድረግ 3400 ለ50 እናካፍላት 3400 ለ50 3400 ሲካፈል ለ50 68 አይመጣም ይመጣል እዚህ ጋር ኢረር ያለው ለምንድነው 0 ሲካፈል 0 undefined ስለሆነ ነው በዚህ መንገድ እንደዛ ያረግን መስራት እንችላለን ማለት ነው ከዛ ሙሉውን እንዴት አድርገን ደግሞ ፕሪንት እናደርጋለን የሚለው ደግሞ በቀጣይ ቪዲዮ ይዤላችሁ መጣለሁ ስላዳመጣችሁኝ አመሰግናለሁ ከወደዳችሁኝ ላይክ ሼር and subscribe አድርጉ Thank you